እንደምን ኖራችኋል? እንደምን ከርማችኋል? እንደምን አምሽታችኋል? እንደምን ኖረሻል ኢትዮጵያ? ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙር 25 ሺህ ብር እንደገና በተከስድ ጊዜ አሸነፈ። በሰባተኛው መኪና የ2020 ፊያት ነው የምትነዱት። ምኑም ያልዘሬት የሚያልዘረ 00 ማንም ያልነዳው መኪና እንደገና በተከስድ ጊዜ አሸነፈ። በሰባተኛው ቤት ግራውንድ ፕላስ ዋን ቤት ማንም ያልኖርበት ቤት ብዙ ክፍሎች ያሉት ቤት በዚህ ጎረቤት እንደወጣችሁ ደጅ ነው። ከላይ ንፋስ ነው። የራሳችሁ ቤት ክፍለ ከተማ ሊሆን ወይ ገቢዎች ሊሆን የሚችል ቤት አዲስ አበባ ውስጥ ነው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነፃነት ጨዋታ በነፃነት እኔ ነፃነት ወርቅነህ እባላለሁ። እንኳን ደህና መጣችሁ በድጋሚ 355 11 ጓደኞች ያሉት ቡድን ነው። አሁን 12ኛ ተጨምሯል። ማሜ ደግሞ አብዛኞቻችሁ በዩኒቨርሲቲ ተዋወቃላችሁ። ስንቶቻችሁ? 11 ማይ እሱን ዘንበረን እኛ ሁላችንም እዛው ነው የምታወቀው። እዛው ነው የምታወቁት? ማሜን ጨምሮ። ማሜ አይ እሱ ወንድም ነው። እሱን እዚሁ በዚሁ በዘመድ የገባ ነው። በዘመድ የገባ ነው። ስለመጣችሁ በደንብ በጣም ነው አመሰግነው። ሶል ልክ ነው። ባህር ዳር ዩኒቨርሲቲ ምንድን ነው የሚናፍቅ? ባህር ዳር ምልህ እኔ በጣም ወደው ሀገር ነው። በጣም ማለት ነው ባህር ዳር ለእኔ አንደኛ ነች እና ሁሉ ነገር ይናፍቃል። ጠለሽ ነች አይደል? አዎ። እና ፕላንድ ነች፣ ሁሉንም የያዘች ነች። ለምሳሌ በጣም ሲሞቅ፣ አሁን ትንሽ ልቀዝቀዝ ካልክ በቀዘቀዝበት ቦታ አለ። በጣም ከቀዘቀዘ ደግሞ ለምን አልሞቅም ካልክ የምትሞቅበት ቦታ ደግሞ አለ። ወደ ከተማም አልትወጣለህ። ስለዚህ ሁሉንም ያማከለች ነች። በጣም ሁሉ ነገሯ ይናፍቃል አይደለም? በጣም ጥሩ ሶል። 25 ሰከንድ አለ። ምን ይይዛል ይባላል? ማስቲሽ። ብዙ ሰዎች ምን ይፈራሉ? ሰይጣን። ምን ግድግዳ ላይ ይሰቀላል? ፖስቸር። የእግር ኳስ ዳኛ ምን ይይዛል? ፊሽካ። ፊሽካ ፊሽካ። ምን ይይዛል ይባላል? ማስቲሽ። ብዙ ሰዎች ምን ይፈራሉ? ሰይጣን። ሰይጣን በጣም ነው የሚፈራውን ሰው። ሰይጣን ሰው መፍራት ጀምሯል እኮ። ምን ግድግዳ ላይ ይሰቀላል? ፖስተር። የእግር ኳስ ዳኛ ምን ይይዛል? ፊሽካ። አንደኛው መልስ ነው ፊሽካ። ዋናው ነው። ካሊድ እንዴት ነህ? አለሁ። ሁሉ ሰላም ነው? ሰላም ነው። ትዳር እንዴት ነው? ትዳር በጣም አሪፍ። ረጅም ጊዜ ተዋውቃችኋል፣ ስለዚህ ቀላል ነው ትዳሩ? እንደ ድሮ ነው፣ አብሮ ማደር እንደዛ ነው። ትምህርት ቤት አትሄዱም? ግሩ 355 በር ላይ ማጣበቅ ስራ ነው። እሺ 25 ሰከንድ አለ። ካሊድ ምን ይይዛል ይባላል? ፍቅር። እንደገና። ብዙ ሰዎች ምን ይፈራሉ? አደጋ። ግድግዳ ላይ ምን ይሰቀላል? ፎቶ። የእግር ኳስ ዳኛ ምን ይይዛል? ካርድ። ካርድ ካርድ። ምን ይይዛል ይባላል? ፍቅር። አንደኛው ፍቅር ነው። ሁለት ሰዎች። ብዙ ሰዎች ምን ይፈራሉ? አደጋ። ግድግዳ ላይ ምን ይሰቀላል? ፎቶ። ፎቶግራፍ ይሰቀላል። የእግር ኳስ ዳኛ ምን ይይዛል? ካርድ ይይዛል። ካርድ ይይዛል። ንዲያ እንዴት ነሽ? ስራ እየሰራሽ አይደለም አሁን አይደል? ትምህርት ላይ ነሽ? ትምህርቱን ኦልሬዲ አልቋል። ጨረሽ? እየጠበኩ ነው ወረቀት። ስራ ግን እየተማርኩ እየሰራሁ ነበር አንድ አመት። ኦኬ፣ አሪፍ ነው። እና ታስተምሪ ነበረ? ከሁለት አመት በፊት ባህር ዳር እዛው ነበር የቀረሁት። እና ሰቅለሽ እንደማለት ሰቅላቀር። እሺ፣ ካሊድ እዚህ ያውደልን። እሺ፣ አስጠኝ ነበረ። ረረረር ዋናው እሳቸው ናቸው። ከጀርባ ከፍ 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 አድርገው እሳቸው። ማን ይታይሻል? ማንም የለም። ዱብ። አሪፍ ነው። እና እዛ ግማሽ አመት ያክል ሰርቻለኝ። ከዛ ለማስተርስ መጣሁኝ። አሁን ማስተርስ ሽን ሊሰጡሽ ነው። ነግራቸው ደውላቸዋለሁ። እኔ 25 ሰከንድ አለሽ። መዲሃ ምን ይይዛል ይባላል? ኤሌክትሪክ ኖሮ። ብዙ ሰዎች ምን ይፈራሉ? እባብ። ምን ግድግዳ ላይ ይሰቀላል? ጥቅስ። የእግር ኳስ ዳኛ ምን ይይዛል? ሰዓት። ሰዓት ይይዛል። ምን ይይዛል ይባላል? ኤሌክትሪክ። ኤሌክትሪክ ይይዛል። ብዙ ሰዎች ምን ይፈራሉ? እባብ።
አዎ ምን ግርግዳ ላይ ይሰቀላል? ጥክስ የእግር ኳስ ዳኛ ምን ይይዛል? ሰዓት። አዎ ሰዓት ይይዛል። ሰዓት ይይዛል። መሐመድ እንዴት ነህ? አለኝ። ሁሉ ጤና ነው? አለኝ። ጎሽ ጎሽ። እንቅስቃሴ ሁሉ ሰላም? ሁሉ ማማ። አሪፍ። 25 ሰከንድ አለ። እሺ። ምን ይይዛል ይባላል? ድስት። ድስት። ታውቂያለሽ። ብዙ ሰዎች ምን ይፈራሉ? ሞት። ሞት። ምን ግርግዳ ላይ ይሰቀላል? ትሪ። ትሪ? ሰዓት። ሰዓት። የግርግዳ ሰዓት። የእግር ኳስ ዳኛ ምን ይይዛል? እንትን ቾክ፣ መስመሪያ ነገር። ቾክ። እሺ፣ የሚያደርጉት ስፕሬ። አዎ፣ ነጭ ስፕሬ ይይዛል። ምን ይይዛል ይባላል? ድስት። ብዙ ሰዎች ምን ይፈራሉ? ሞት። ሞትን ይፈራሉ። አንደኛው መልስ ነው። ሞትን የሚፈሩት ሞትን ይፈራሉ፣ ግን መኪና መሀል መሀል ላይ ይሄዳሉ። ምን ግርግዳ ላይ ይሰቀላል? የግርግዳ ሰዓት። የግርግዳ ሰዓት ይሰቀላል። የእግር ኳስ ዳኛ ምን ይይዛል? ስፕሬይ። ስፕሬይ። ስፕሬይ ይይዛል። ስፕሬይ ይይዛል። እሺ፣ አሁን በጋራ ነው የምትመልሱ፣ ትመካከራላችሁ። 25 ሰከንድ ነው የሚኖራችሁ። ምን ይይዛል ይባላል? ብዙ ሰዎች ምን ይፈራሉ? ጨለማ። ምን ግርግዳ ላይ ይሰቀላል? አበባ። ኧረ ትሪ። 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 የእግር ኳስ ዳኛ ምን ይይዛል? እስክሪብቶ። እስክሪብቶ ይይዛል። ምን ይይዛል ይባላል? ይለፈን አላችሁ። ይለፈን መልስ አለ። ብዙ ሰዎች ምን ይፈራሉ? ጨለማ። ምን ግርግዳ ላይ ይሰቀላል? ትሪ። የእግር ኳስ ዳኛ አይ ትሪ ነው እኮ የያዘው። የእግር ኳስ ዳኛ ምን ይይዛል? ስክሪፕቶ። ስክሪፕቶ። እሺ፣ አሁን አብዛኛው ሰዎች ብለው የነበረውን እኔ ምን ይይዛል ይባላል? አንደኛው ፍቅር ነው፣ ሁለተኛው ኤሌክትሪክ ነው፣ ሶስተኛው ፖሊስ ነው፣ አራተኛው የትራፊክ መብራት ነው፣ አምስተኛው ጉንፋን ነው። ጉንፋን ይይዛል። ብዙ ሰዎች ምን ይፈራሉ? አንደኛው ሞትን ነው፣ ሁለተኛው እርጅናን ነው፣ ሶስተኛው ማጣትን ነው፣ አራተኛው ክህደትን ነው፣ አምስተኛው መሳሳትን። መሳሳትን። መሳሳት። ብዙ ሰው ግን ሲጠነቀቅ ነው የሚሳሳተው። ምን ግድግዳ ላይ ይሰቀላል? አንደኛው ፎቶግራፍ ነው፣ ሁለተኛው መስታወት ነው፣ ሶስተኛው ጌጣጌጥ፣ አራተኛው ሰዓት ነው፣ አምስተኛው ስዕል። የእግር ኳስ ዳኛ ምን ይይዛል? አንደኛው ፊሽካ፣ ሁለተኛው ካርድ፣ ሶስተኛው ሰዓት፣ አራተኛው ስክሪፕቶ፣ አምስተኛው ስፕሬይ። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ በነፃነት የነፃነት ጨዋታ። ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር። እንደገና በተከታታይ 6 ጊዜ አሸንፈን በ7ኛው መኪና የ2020 ፊያት ነው የምትነዱት። እንደገና በተከታታይ 6 ጊዜ አሸንፈን በ7ኛው ቤት ግራውንድ ፕላስ ዋን ቤት፣ ካርታ ያለው ሁሉ ነገር ያለቀለት ብዙ ክፍሎች ያሉት ቤት አዲስ አበባ ውስጥ እነ 355 ያመጡት ነጥብ 180 ነጥብ አምጥተዋል። 180 ነጥብ አምጥተዋል። ይህ የናሁ ቴሌቪዥን ነው። እርስዎም ይሞክሩት። እነ ሀብቱ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ከፊት ጋሽ ሀብቱ ይታየኛል። ጋሽ ሀብቱ ከማን ጋር መጣ? እሺ፣ በድጋሚ ይህን እድል ስላገኘን በጣም ደስ ብሎኛል። እናመሰግናለን። ተቋም ወርቅ ትባላለች። ሰይድ አስማረ እና ተወዳጅ ብርሃኑ ይባላል። እሺ። እና ጓደኛሞች ነን። እንኳን ደህና መጣችሁ። አንድ ሰፈር ናችሁ? የት አካባቢ? ወደ ሽሮ ሜዳ። ሽሮ ሜዳ ጥበቡ ያስታውቃል። ጥር ያለ ነገር ነው። ጥበብ ሳይ ጠርጥር ያለው ከየት እንደመጣችሁ። እንዴት ነው ታዲያ? ሁሉ ሰላም ነው? ሀብቱ በጣም ጥሩ ነው። እሺ፣ ምንድን ነው የምትሰራው አንተ ጋሽ? እኔ የምሰራው ላብራቶሪ ቴክኒሽያን ነኝ። አስተምራለሁ የግል ኮሌጅ ማለት አስራ ይሄ ፕሪፕ የሚባለው ላብራቶሪ ቴክኖሎጂስት የግል ኮሌጅ የግል ኮሌጅ ሕክምና ማለት ነው። ሕክምና ላብራቶሪ ይም ነገር ነካ አታደርገኝም እንደዚህ ነዚህ
አይ ጥሩ ስራ እንዴት ነው ታዲያ? እግዚአብሔር ይመስገን። ጥሩ አሪፍ ነው። ምንድነው የምትመክረው በዚህ ትምህርት ሙያ ያላሉ ሰዎች? አሁን ላብራቶሪ እንትን በጣም በአንድ የደም ቴስት ብዙ ነገሮች መገኘት ጀምረዋል። በጣም ብዙ ነገር አለው ማለት ሳይንሱ አድጓል። አሁን ለምሳሌ እኛ ስንማር የነበረው እና አሁን ያለው ነገር የተለያየቷል። ሳይንሱ በየጊዜው ያድጋል እና አሁን ላይ ያለው ነገር በብዛት ከሰመናዊ ነው በጣም እና ስለዚህ ራሳቸውን አፕዴት እንዲያደርጉ ሁልጊዜም አፕዴት ማድረግ ያስፈልጋል። ከትምህርቱም ውጪ በዩቲዩብም ላይ በምንም ላይ እየገቡ ብዙ ነገሮች ማወቅ ይችላሉ። እሺ 25 ሰከንድ አለ። ጓደኝነታችሁን እስቲ ንገረኝ። ያው አንድ ሰፈር ነው ያደግነው አብዛኛውን ነገር እና ወደ ኪዳነ ምሕረት ነው መስመራችን። ብዛት ጊዜያችን እናሳለፈው ፊልም በማየት መጽሐፎችን በማየት እና ቲያትር ቤት በመግባት ተሰብስባችሁ ትሄዳላችሁ። በጣም አሪፍ። እሺ፣ ሰው በዳሽ ይጓዛል ይባላል። በመርከብ በውስጡ ፍሬ ያለው የፍራፍሬ አይነት ነው ሎሚ። ምን ወንበር ይባላል? የክብር ወንበር። ምን ይከበራል ይባላል? ክብረ በዓል። ክብረ በዓል። ክብረ በዓል። ሰው በይጓዛል ይባላል። ምናል ካብቱ በመርከብ በውስጡ ፍሬ ያለው የፍራፍሬ አይነት ሎሚ። ምን ወንበር ይባላል? የክብር ወንበር። ምን ይከበራል ይባላል? ክብረ በዓል። መጥፋርማ ተቋም ወርቅ እንዴት ነሽ? ሁለት ስም ነው አንድ ነው? አንድ ነው። አንድ ከዛ አባት አለ። በርከት አድርገው ነው የሰጡሽ። በጣም ስምሽን ትወጃለሽ? በጣም። ለምን? አባቴ ስላወጣልኝ። አዎ። በጣም ጥሩ። ምንድን ነው የምትሰሪው ተቋም? አሁን ስራ አልሰራም። በፊት ሰሪ ነበር? ምን ሰሪ ነበር? ሴልስ ነበር የምሰራው። ዋ አሪፍ ነው። ሽሮ ሜዳ እንዴት ነው? ሽሮ ሜዳ አሪፍ ነው በጣም። የጥበብ ሰፈር ነው ሽሮ ሜዳ? በጣም የሀገር ልብስ አሁን በደንብ እየተለበሰ ነው። እናንተ ስለ ገበያው ታውቃላችሁ? እንዴት ነው? አሪፍ ነው በጣም። እስከ ስንት ይገኛል ትክክለኛ የሀገር ልብስ የተሰራ? እስከ 8000 እስከ 10000 ሞዴሎቹ የሚለብሱትስ የሚተያየው በእንትን ላይ በትእዛዝ ሲሆን ይቀንሳል? ይቀንሳል ይጨምራል? አይ እንደ ዲዛይኑ ነው። እንደ ዲዛይኑ። ማነው ዲዛይን የሚያደርገው በብዛት? ያው ራሳችንም እንፈጥራለን እኛም እንሰራለን። እናንተም ትሰራላችሁ። 25 ሰከንድ አለሽ። ሀብቱ አግብተሃል? አላገባሁም። ተቋምስ? አግብቻለሁ። ልጆችስ? 3 ልጆች አሉኝ። እሺ 25 ሰከንድ አለሽ። ተቋም ሰው በጓደኝነታችሁ እንዴት ነው? ያው በጣም ነው የምንገናኘው። እሱ አንዳንድ ነገር አንዳንድ ያው ደግሞ ስራ ስላለው አንዳንዴ ይጋብዘናል። ሀብቱ ከዚህ ነው ከፊት ያደረጋችሁት? ሀብቱ ከፊት ሀብቱ እኛ ንቅር ጋባይ ሲሆን ሀብቱ ደበረ እንዴ አራል አይ አሪፍ ነው። ጓደኝነት እኮ እንዲህ ነው እንትን የሚለው። እናንተም በሳቅ በጨዋታ ታግዙታላችሁ? አይ በብዙ ነገር እናግዛለን፣ በብዙ ነገር። እሺ 25 ሰከንድ አለች። ተቋም ሰው በምን ይጓዛል? በእግሩ። ሰው በውስጡ ፍሬ ያለው የፍራፍሬ አይነት? ብርቱካን። ወንበር ይባላል? የወርቅ። ምን ይከበራል ይባላል? ትልቅ ሰው። ትልቅ ሰው ይባላል። ሰው በምን ይጓዛል ይባላል? በእግር ይጓዛል። ሰው በእግሩ ይጓዛል። ጎበዝ። ምን በውስጡ ፍሬ ያለው የፍራፍሬ አይነት? ብርቱካን። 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 ምን ወንበር ይባላል? የወርቅ ወንበር። ምን ይከበራል ይባላል? ትልቅ ሰው። አዛውንት። ትልቅ ሰው። ትልቅ ሰው። ሰይድ እንዴት ነህ? ደህና ነኝ አለኝ። ሽሮ ሜዳ እንዴት ነው? አሪፍ ነው በጣም ደስ ይላል። ሽሮ ሜዳ ብዙ ታሪክ አላት። በጣም እዛ የማይመጣ ሰው አለ? ብሶ ይመጣል። መንገዱ እየተሰራላችሁ ነው? አላለቀም። እሱ ሲያልቅ ደግሞ በጣም አሪፍ ነው የሚሆን። በጣም በቀን ገበያ ነው። በጣም ጥሩ። ሰኞ ሰኞ ስራ የለም የሚባለው እውነት ነው? ቀራል። አሁን እሑድም ይሰራላ። ኑሮ እንደዚህ እንትን እየተባለ እንኳን አንድ ቀን ቢጨምሩልን ራሱ በቂ ነው። ማክሰኞ ቱ ሮፍ ዋን ተብሎ ቢጨመር። ሰይድ ምንድን ነው የምትሰራው አንተ? ተማሪ ነኝ። ቱም ቪዲዮግራፊና
ፎቶግራፊ ኤዲቲንግ ምናምን በቃ ነው የፊልም ስራ ያሳ ጣይቱ ሆቴል ጣይቱ ሆቴል ሰይድ 25 ሰከንድ አለ ሰው በምን ይጓዛል ይባላል በመኪና በውስጡ ፍሬ ያለ ፍራፍሬ አይነት ሀባብ ወንበር ይባላል የንጉስ ወንበር ምን ይከበራል ይባላል በዓል ይከበራል ይባላል ሰው በምን ይጓዛል ይባላል ምን አልክ ሰይድ በመኪና በመኪና ይጓዛል በውስጡ ፍሬ ያለ ፍራፍሬ አይነት ተቀስ ይባላል ምን አልክ ሰይድ ሀባብ ምን ወንበር ይባላል የንጉስ ምን ይከበራል ይባላል በዓል ተወዳጅ እንዴት ነው አሪፍ ነው አምሮ በዓል በጣም አይ በጣም ጥሩ ነው አንድ ብቻ ነው ያለ ይሄ አለ ፍቅር ረስተ መጣ እንደሞ ዳል ነገርሁ በጣም ያምራል ሱቅ እዛ ሱቅ አለ አይ ፋዘር የፋዘር አይ አሪፍ ስራ እንዴት ነው ያገር ልብስ አሁን በጣም ጥሩ ነው ያለው በጣም ያገር ልብስ በውጪ ያገር ደግሞ በጣም ተፈላጊ ነው በጣም ሁሉም ሰው ግን ይለብሳል ኛን ልብስ ይያለ እህ ገንዘብ ያለው ሰው ብቻ ሆነ ያገር ልብስ የሚለብሰው ይላሉ አንዳንዶች ውድ ስለሆነ ነው አው ለምን ተወደደ ተፈላጊነቱ የበዛ ሲመጣ ይወደዳል ሁሉም የተለያየ አይነት ዲዛይን ሲያመጣ ልብሶቹ እየተወደዱ ይሄዱ አው ማለት ታች ወርዶ መልበስ የማይፈልጋለ አው በርግጥ ማልበስ የሚለበሰው በጥቂት ሰው ነው የሚለብሰው ያገር ልብስ ለዚህም እናንተም የምትሰሩት ለተወሰነ ሰው ስለሆነ ልታስደዱ ትችላላችሁ ፈላጊውን ስለምታቁት ማለት ነው ያ ፈላጊ እየጠበበ በመጣቁት 8000 ብር በፊት ይገዛ የነበረው እስከ 20000 ብር ሊገዛ ነው ማለት ነው አንደም እስከ 25 እስከ 30ም አለ እሺ አው እስከ 30 ብር አለ ብር 30000 ኦኬ 30000 አለ እስከ 30000 ብር ድረስ ያገር ልብስ አለ ያገር ልብስ አለ ሰው በጣም ቢረዝም 2 ሜትር ነው በጣም ቢሰፋ 1 ሜትር ነው 30 ሺህ ብር ይለብሳል ኮቺጥ ደውለቀ ኮቺክ እንትን እቺጥ 30 ሺህ እቺጥ አይ ጥሩ ነው በጣም እሺ 25 ሰከንድ እኔ 26 ሰከንድ እሺ ያገር ልብስ ለምሰጠኝ ሰው በምን ይጓዛል ይባላል በውስጡ ፍሬ ያለ ፍራፍሬ አይነት ተቀስ ፓፓዬ ምን ወንበር ይባላል የብረት ምን ይከበራል ይባላል ሰው እግዚአብሔር ያክብር ሰው በማስተዋወስ ቀናብል ብራዘር ሰው በምን ይጓዛል ይባላል በፈረስ እንዴ በውስጡ ፍሬ ያለው ፍራፍሬ አይነት ተቀስ ፓፓያ ምን ወንበር ይባላል የብረት ወንበር ጉዳይ ምን እንደተባለ ብቻ ምን ይከበራል ይባላል ሰው አው እንግዳ ሰው ሰው ባይከበር ኖሮ ምን ይወጣል እሺ ሃውን በተመካከራችሁ ነው የምትመለሱት እሺ ሰው በምን ይጓዛል ይባላል በአውሮፕላን በውስጡ ፍሬ ያለው ፍራፍሬ አይነት ተቀስ እንጆሪ ወይም እንጆሪ ምን ወንበር ይባላል የእንጨት ወንበር ምን ይከበራል ይባላል ፈጣሪ እኛ ሰላም ነው ከልጃታችን ግንኙነታችን በጣም ሰላማይ ነው ፈጣሪ መልስ ባይሆን ከፈጣሪ ጋር ምንም ችግር እንደሌለብን ይታወቅ በኋላ በፀሐይ በብረቅ መስደድ የሚችል ብላክ ሰው በምን ይጓዛል ይባላል በአውሮፕላን ይጓዛል በውስጡ ፍሬ ያለው ፍራፍሬ አይነት ተቀስ እንጆሪ ወይም ሮማን ምን ወንበር ይባላል የእንጨት ምን አይነት ወንበር ነው ይሄ ወንበር ነው ምን ይከበራል ይባላል ምን እንደያለት ፈጥነሱ ናቸው ያለት ፈጣሪ አይውላቾ መርስ ላይ ሆነ ይችላል እንጣላን ይችላል አላልኳችሁ
እሺ አሁን አብዛኞቹ ሰዎች አሉት እና ያለን ሰው በምን ይጓዛል ይባላል? አንደኛው በመኪና፣ ሁለተኛው በእግር፣ ሶስተኛው በባቡር፣ አራተኛው በአውሮፕላን፣ አምስተኛው በሐሳብ ይጓዛል። በውስጡ ፍሬ ያለው የፍራፍሬ አይነት ጥቀስ። አንደኛው ብርቱካን፣ ሁለተኛው ፓፓያ፣ ሶስተኛው አቮካዶ፣ አራተኛው ሐብሐብ፣ አምስተኛው ማንጎ። ማንጎ ፍሬ አንድ ፍሬ እኮ ራሱ ነው የሚባለው። ምን ወንበር ይባላል? አምስቱም አልተመለሰም። አንደኛው አግዳሚ ወንበር፣ ሁለተኛው ሶፋ ወንበር፣ ሶስተኛው ተሽከርካሪ ወንበር፣ አራተኛው ዱካ ወንበር፣ አምስተኛው የፕላስቲክ ወንበር። ቅድም የእንጨት ያላችሁትን የፕላስቲክ ተመካከሩ ምለው ለዛ ነው። ፈጣሪ ላይ ዘላችሁ ብታስፈጩ ምን ይከበራል ይባላል? እሺ አንደኛው እንግዳ ነው፣ ሁለተኛው ልደት ይከበራል፣ ሶስተኛው ቀጠሮ። አምሳለ ምን የተባባል ነው ይላላ ሰባት እናርገዋ እዛ 11 ሰዓት ይገናኛል። አራተኛው አዛውንት ይከበራል፣ አምስተኛው ህግ ይከበራል። ይህ የናሁ ቴሌቪዥን ነው። እርሶ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ፣ ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር። እንደገና በተከታታይ 6 ጊዜ አሸነፈ በ7ኛው መኪና የ2020 አዋራጭ ቃ ያልነካው ምኑ የሚያልዞር የት የሚያልዞር 00 ፊያት ነው የምትነዱት። ፊያ እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ 4 ጊዜ አሸነፈ። አንድ ቤተሰብ ቻይናን ወይ ዱባይን ያለ ይሄን የሚያደርገው ጉዞጎ ነው። ያ ጉዞጎ የትኬት መላ በሁሉም አቢሲኒያ ባንክ በጉዞጎ አማካኝነት ትኬት ትቆርጣላችሁ። ትኬት ኦፊስ አትሄዱም። እናንተ የምትሄዱት ወደ ኤርፖርት ነው። በቅርብ ጊዜ ደግሞ ስልካችሁ ላይ ጉዞጎ ዳውንሎድ ታደርጋላችሁ። ከየትኛውም ዓለም ሆናችሁ ትኬት ቆርጣላችሁ፣ ከመደበኛው ትኬት ቅናሽ። ጉዞጎ በተከታታይ 4 ጊዜ ያሸነፈ ቤተሰብ ቻይናን ወይ ዱባይን እንዲጎበኝ አደርጋለሁ። ከነፂ ጋር አላሉ። እንደገና በተከታታይ 6 ጊዜ ያሸነፈበት 7ኛው ቤት ግራውንድ ፕላስ 1 ቤት፣ ማንም ያልኖረበት ቤት፣ ብዙ ክፍሎች ያሉት ቤት፣ ኤምባሲ ሊሆን የሚችል ቤት፣ ትምህርት ቤት ሊሆን የሚችል ቤት፣ ጌቶች የሚያስብል ቤት፣ ከኋላ ሰርቪስ አለው፣ ጓሮ አለው፣ እንደገና ደጅ አለው። እንዲጎረቤት እንዲጎረቤት ከላይ ንፋስ እንደወጣችሁ ደጅ አለው። የራሳችሁ ቤት ይኖራችኋል ይኖራችኋል። እነ 355 ያመጡት ነጥብ 185 ነው ነበር ከሰከንድ በኋላ። እነ ሀብቱ ያመጡት ነጥብ 145 ነው። እነ ሀብቱ 145 ነጥብ ወደ ቤት እንዲሄዱ ምክንያት ሆነ። ከዛ በፊት ግን እኔ ጊፍት ሰጣችኋለሁ። እነ ሀብቱ ከሽሮ ሜዳ ድረስ መጥተው ከዛ ጥበበኛ ሰፈር ድረስ መጥተው ለምን በባዷቸው ይሄዳሉ በሚል ጆርካ ኤቨንት ለእናንተ ትንሹና ትልቁን ገላግሌ የሚባል መፍጫ ነው። ትልቅና ትንሽ ነው ለእናንተ። ጆርካ በሚሊኒየም አዳራሽ ድግስ በመድገስ ይታወቃል። ጆርካ ከታህሳስ 10 እስከ ኢቭ ድረስ ብዙ ዝግጅቶች አሉት። እናንተም የጥበብ ሰዎች እዛ ሳይኖሩ አይቀሩም። ሌላውን እዛ ሄዳችሁ ትገዛላችሁ። ይህንን ግን ጆርካ ሰጥቷችኋል። ምን ነው የሚለው መሰላችሁ? ጽሑፉ ላይ ያለ ምን ይላል መሰላችሁ? ና ሳብ ነው። ኤሌክትሪክ ምናምን አይፈልግም። ኤሌክትሪክ ምን አይፈልግም። ምንም አይፈልግም። ክራል መብራት ይጠፋል። አልፎ አልፎ ይመጣል ነው እንጂ የሚባለው ይጠፋል። መጥፋትማስ ነው እኮ ለማጥፋት አን እንዴ የሚሾመው? እንደምንም ለማብራት ነው እኮ። ከዛ ምን ጫጫረውን ሰው እኮ መብራት መጥቷል እኛ ጋር ሲል አረ ብሎ አጥፉልን እኮ ነው። አረ አሁን ባለፈው ነው እንትን ያለው 10 ቀን ሆናችሁ አልከጠፍ? አዎ ከመጣ እሺ ይጠፋላችሁ። እሺ ደሞ ወር ሙሉ እንዳያጠፉብን ብሎ እኮ ነው። 5 ቀን ሆነ እኮ የመብራት አይ አታጠፉልንም እንዴ? እና ይሄ ግልግል ነው፣ ገላግሌ ነው፣ እርፍ ነው የሚለው። ሳብ ታረጋታለ ፍጭት ይላል። ይሄው ጆርካ ኤቨንት ነው የሰጣችሁ። መልካም በዓል ይሁንላችሁ። ስለመጣችሁ በጣም ነው የምናመሰግነው። መልካም የገና በዓል ይሁንላችሁ። ቴንክ ዩ። የሀገር ልብሱ እንዳትረሳ አንተ። የሀገር ልብሱ እሺ።
ይህ የናሁ ቴሌቪዥን ነው። እርሶ የሚመክሩት በነጻነት የነጻነት ጨዋታ ሁላችሁም ትበትነኛ በጣም ታዋቂ ስቃችሁ የሚለን በየዙሩ 25,000 ብር እንደገና በጠቀስ ጊዜያችን በሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ እንደገና በጠቀስ ጊዜያችን በሰባተኛው ቤት ግራውንድ ፕላስ ዋን ቤት ማንም ያልኖርበት ቤት ካርታ ያለው ቤት ግቢ ያለው ቤት ደጅ ያለው ቤት ሰርቪስ ያለው ቤት ጓሮ ያለው ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ እነ 355 ጓደኛሞች ናቸው። 355 ነገሮችን በብርክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት መጠቆም አይቻልም፣ መጻፍ አይቻልም። ከስምንቱ ጥያቄ አንድ ቢሳሳቱ ችግር የለም። ከዛ በኋላ ከተሳሳቱ ግን ልናይ ነው እኮ። እሺ እንቀጥል። ካሊዶ እሺ። ሸክም ፈጣሪ ደረጃ ሰማይ ፎቅ ማሜ ሞክርስቲ አልት አአ ምንድን ነው? ኧረ ቀየር። ሞክር ሞክር ሞክር። ማሸነፍ ጠንካራ ድል ኦባማ ከባድ መርፌ ትራስ ክንድ ቢምቢ በላ ቁንጫ ቅማል ቢምቢ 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 በላይ የሚበር ነገር ነከሰኝ ቢምቢ ነከሰኝ እሺ ኩንስ አባው አው ጢባራ እሺ ጉረኛ እሺ አደረገኝ ካካካካ ካብራራ እሺ ካ ቀበጥ ያ ቀበጥ እኔ ጢባራ ማለት ነው። ያ አሺ ነይ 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 አጭ ሙዝ አያያይ ብርቱካን ለመጣክ ነው። ጉርሻ ብርቱካን ይላጥ ብስኩት አያያይ ሱፍ ፓፓፓፓ እሺ እሺ የተመጣንቁላል የጥብስ እንቁላል ደስ መጀመሪያውኑ መሰመ ተማረክ ነበርኩ ሲላጥ ይላጥ ወክራሽ ዜብራ እሺ ዜብራ መሻገር እሺ ዜብራ ማቆም እሺ ዜብራ ማቋረጥ እሺ የግረኛ መንገድ እሺ ተሳፋሪ ዜብራ አቋራጭ ግረኛ እሺ አራራራራ ዜብራ ላይ ዜብራ ህያ የሜዳ ህያ ባቄላ
ላውራ? እሺ ወረኛ። መክፈል ደላላ ነው። ቢዝነስ ነው። ደላላ ነው። አጋዘን? እሺ ዋሊያ? ዱኩላ? እሺ ዱኩላ ዋሊያ አንድ ነገር። እሺ ሚዳቋ? እሺ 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 እንትን ጣና ላይ ያለ ጠፉብኝ እኮ በሉ የሆነ ነገር አውራሪስ ስሙ ጠፋኝ። ብትሉት ግን ታገኝ። ይህ የናሁ ቴሌቪዥን ነው። እርሶ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር። እንደገና በተከታታይ ስድግዛሽ ነው። በሰባተኛው መኪና የ2020 ፊያት ነው። እንደገና በተከታታይ ስድግዛሽ ነው። በሰባተኛው ቤት ግራውንድ ፕላስ ዋን ቤት፣ ማንም ያልኖርበት ቤት፣ ግቢ ያለው ቤት፣ ካርታ ያለው ቤት፣ ጓሮ ያለው ቤት፣ ሰርቪስ ያለው ቤት። እሱን ቶች እዚህ ከመጣችሁ ነው። ታዲያ ሁላችሁም ትመጣላችሁ። እነ 355 ነገሮችን በመልክ በመግለጽ ያመጡት ነጥብ 50 ነው። 50 25 ብር አስገኝቶ አያውቅ። 50 ግን በ10 ሲባዛ 500 ብር አላቸው። 500 ብር አላቸው። ይህ የናሁ ቴሌቪዥን ነው። እርሶ የሚሞክሩት በነፃነት የነፃነት ጨዋታ። ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። እስል አስተካሽ አስተካሳት ዜብራ አያ ደምሽ ታያለች።